ና ፓርቲ የፈተናዎች መብዛት ከብልጽግና ጉዟችን አያስቆመንም በሚል መሪ ሀሳብ ከጎንደር ከተማ ነዋሪዎች ጋር ተወያይቷል። የድህረ ጉባኤው የህዝብ ውይይት ያደረገው ፓርቲው እንደ ሀገር የገጠሙንን የአግላይነትና ጽንፈኝነት አካሄዶች ፈጥነን በማስተካከል የሀገራችን እድገት በአንድነት ማረጋገጥ ይኖርብናል ብለዋል። ፓርቲው በጎንደር ከተማ ያካሄደው ህዝባዊ መድረክ በተመለከተ መረጃ ሊያደርሰን ዘጋቢያችን ተስፋ ሞላ ከጎንደር በቀጥታ መስመራችን ላይ ነው የሚገኘው። ተስፋ እንደምን ውለሃል? እስኪ በመድረኩ የተነሱ ጥያቄዎችና ምላሾች ምን ይመስላሉ? ደህና ነኝ ይመስገን። ሳምራዊት እንደምን አለሽ? ተመልካቾቻችን እንደምን አመሻችሁ? እንግዲህ ዛሬ በጎንደር ከተማ የብልጽግና ፓርቲ የድህረ ጉባኤ ላይ የተወሰኑ ውሳኔዎችን እንዴት ወደ ተግባር እናውርዳቸው፣ እንዴት መሬት ላይ ይውረዱ በሚል መንገድ ከታሪካዊቷ የጎንደር ከተማ ነዋሪዎች ጋር ውይይት አድርጓል ማለት ነው። በውይይቱ እንግዲህ ከሌላ አካባቢ ማለትም በጎንደር ወይ ደግሞ በአማራ ክልል ተመራጭ ያልነበሩ የብልጽግና ፓርቲ ስራ አስፈጻሚዎች ቀጥታ ጎንደር ላይ መጥተው ውይይቱን መርተውታል ማለት ነው። ከነዚህም መካከል እንግዲህ በኦሮሞ ብልጽግና ፓርቲ ተመራጭ የሆኑት ወይዘሮ ጫልቱ ሳኒ የከተማና መሰረተ ልማት ሚኒስትር፣ እንዲሁም የአዲስ አበባ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ መለሰ አለሙ ጎንደር ከተማ ላይ እንግዲህ የብልጽግና ፓርቲ የድህረ ጉባኤ ውይይቱን ከህዝቡ ጋራ መርተዋል ማለት ነው። በዚህ ውይይት እንግዲህ ብልጽግና ፓርቲ በመጀመሪያ ደረጃ ጉባኤው ያሳለፋቸው የውሳኔ ሀሳቦች ነበሩ። በተለይ ሰላምን በቀጣይነት ሙሉ በሙሉ ማረጋገጥ፣ አግላይነትን፣ ጽንፈኝነትን በማውገዝ በማስወገድ እና በመታገል ህብረ ብሔራዊ አንድነትን በማጠናከር ሀገሪቱን ወደ ተሻለ የብልጽግና ደረጃ ማሳደግ ይገባል የሚል ዋና የውሳኔ አንዱ አጀንዳ ነበረ። ይህንን መሰረት አድርጎ እንግዲህ ውይይቱ ሲካሄድ ቆይቷል። በጎንደር ከተማ እየተካሄደ በነበረው ውይይት እንግዲህ የጎንደር ከተማ ተቀዳሚ ምክትል ከንቲባ አቶ ዘውዱ ማለደ የከተማዋን የሚመለከቱ ሪፖርቶችን አቅርበው ነበረ። እንግዲህ በዚህ ሪፖርት ባለፉት ጊዜያት በተለይ ደግሞ ከህግ ማስከበሩና የህልውና ዘመቻው ላይ የጎንደር ከተማ ህዝብ ታላቅ ገድል ፈጽሟል። ታሪክ የማይረሳው ውለታ ፈጽሟል ማለት ነው። የጎንደር ከተማ እንግዲህ በተለይ አሸባሪው የትግራይ ወራሪ ቡድን ከተማዋን ለማፍረስ ከተማዋን ለመቆጣጠርና ጎንደርን አፍርሶ ጎንደር እንዳልነበረች አድርጎ ሀገሪቱን ለማፍረስ ያደርግ የነበረው ጥረት እንዳይሳካለት በማድረግ ደረጃ የጎንደር ከተማ ወጣቶች በልዩ ኃይል በመከላከያ እንዲሁም በራሳቸው ህዝባዊና በፋኖ አደረጃጀቶች በመደራጀት አሸባሪውን የትግራይ ወራሪ ቡድን በተለያዩ ግንባሮች ሄደው ታግለው ድል አድርገዋል ማለት ነው። ህብረተሰቡም በሎጂስቲክስና በተለያዩ ድጋፎች የህልውና ዘመቻውን የህግ ማስከበር ዘመቻውን ሲደግፉ ቆይቷል። በዚህም የጎንደር ከተማ እንግዲህ ከአሸባሪው የትግራይ ወራሪ ቡድን ስጋት ነፃ እንድትሆን ማድረግ ተችሏል ማለት ነው። በተለያዩ የህብረተሰብ አደረጃጀቶች በመጠቀም የጎንደር ከተማ አስተዳደር የጸጥታ መዋቅሩን ከህብረተሰቡ ጋር በማቀናጀት ከተማዋ ላይ የነበሩ የእገታ እንዲሁም ደግሞ የሌብነት፣ የዝርፊያ፣ የግድያ፣ የህገወጥ የመሳሪያ ዝውውሮችን እነዚህን መቆጣጠር ተችሏል። ህብረተሰቡ ጋር በነበረ አደረጃጀት በርካታ የአሸባሪው ቡድን ተላላኪዎች፣ ባንዳዎችና ጽንፈኞችን መቆጣጠር ተችሏል። ህገወጥ መሳሪያዎች ሲዘዋወሩ መቆጣጠር ተችሏል። በተወሰነ ደረጃም በሚባል ሁኔታ የግድያና ህገወጥነትንም ማስቀረት ተችሏል። ይሁን እንጂ እንግዲህ የከተማዋ ተቀዳሚ ምክትል ከንቲባ አቶ ዘውዱ ማለደ እንዳሉት አሁንም ቢሆን የከተማዋን ሰላም በዘላቂነት ለማረጋገጥ ቀሪ ስራዎች አሉ። አሁንም አልፎ አልፎ ግድያ አለ፣ ህገወጥ ተኩስ አለ፣ ህገወጥ ግንባታዎች ይኖራሉና እነዚህን ደግሞ ከህብረተሰቡ ጋር በመቀናጀት መንግስትም ሰፊ ትኩረት ሰጥቶ ይሰራል ብለዋል። በሌላ በኩል እንግዲህ በተለይ ጎንደር ከተማ ላይ በሰፊው የሚጠቀሰው ትልቁ ችግር ተብሎ የሚጠቀሰው የውሃ ችግር ነው። ውሃ የከተማዋ ነዋሪዎች ከ10 እስከ 15 ቀን በሆነ ወረፋ ነው የሚደርሳቸው። ይሄ ደግሞ እንግዲህ የህብረተሰቡን የመጠጥ ውሃ ችግር በጣም እያባባሰና ህብረተሰቡ ለከፍተኛ ምሬት የዳረገ ነው። የአንገረብ ግድብ ነበረ ዋናው እንግዲህ የመጠጥ ውሃ ምንጩ። የአንገረብ ግድብ በተለያየ መንገድ በደለል እየተሞላ አገልግሎቱም ከጊዜ ወደ ጊዜ እየተዳከመ ነው የሄደው። ችግሩን ይፈታል የተባለው የመገጭ ግድብ እንግዲህ ለመስኖና ለመጠጥ ውሃ ተብሎ ነው እየተገነባ ያለው። ይሁን እንጂ ይህ ግድብ ከ12 ዓመታት በላይ መዘግየት ታይቶበታል። ይህንም እንግዲህ የፌዴራል መንግስት ችግሩን አይቶ ምላሽ እንዲሰጥ አቶ ዘውዱ ማለደ አሳስበዋል ማለት ነው። በሌላ በኩል የመሰረተ ልማት ችግሮች፣ የኢኮኖሚ ተጠቃሚነት፣ በተለይ ደግሞ ከተለያዩ የኢንቨስትመንት አማራጮች ጋር ተያይዞ ጎንደር ከተማ ከታሪኳ ከማንነቷና ለሀገር ከከፈለችው ውለታ አኳያ እስካሁን ድረስ ወደ ኋላ እንድትቀር ተደርጓል። ይህንም መንግስት
ትኩረት እንዲሰጠው ህዝቦቿም በጠንካራ የስራ ባህል የኢንቨስትመንት የመልማት አቅሟን ማሳደግ እንዲቻል እንዲረባረቡም በዚህ ጉዳይ ጥሪ አድርገዋል ማለት ነው። እንግዲህ የብልጽግና ፓርቲ የውይይት መድረክን ሲመሩ የነበሩት ወይዘሮ ጫልቱ ሳኒ የብልጽግና ፓርቲ ውሳኔዎች መካከል እንግዲህ አሁን ላይ ሀገሪቱ እያደሩ የመጡ ውለው ያደሩ ችግሮች አሉ። በየደሬ ዞሩ አሁንም እየተፈጠሩ ያሉ በተለይ የአግላይነት የጽንፈኝነትና እኔ ብቻ የሚል የፖለቲካ ብልሽት ከዚህ እንዴት መውጣት አለብን በሚል ጉባኤው ማለትም የብልጽግና ፓርቲ የመጀመሪያ ጉባኤ አጽንኦት ሰጥቶ ነበረ ውይይት ሲያደርግ የቆየው። ስለዚህ አሁንም ይህንን የአግላይነት የጽንፈኝነትና እኔ ብቻ ልጠቀም የሚል በኢኮኖሚም በፖለቲካውም በብሔርም የሚታይ ዘረኝነት አንዱን አንዱ የማጥቃት የፖለቲካ ብልሽት እንዴት መጠገን አለብን፣ ህዝቦቿም የስራ ባህላቸውን በማጠናከር የቆየውን የአንድነት የፍቅርና ህብረ ብሔራዊ አንድነትን በማጠናከር አሁን እያጋጠሙን ያሉትን ችግሮችና በተለይ አሸባሪው የትግራይ ወራሪ ቡድን በ27 ዓመታት የስልጣን ዘመኑ ትቶት ያለፈውን የፖለቲካ ቁርሾ ጠባሳ መሻርና ማስወገድ እንደሚገባ ወይዘሮ ጫልቱ ሰኒ እንግዲህ በውይይት መድረኩ ተናግረዋል ማለት ነው። ከዚህ ሪፖርት በኋላ እንግዲህ የከተማው የተለያዩ የህብረተሰብ ክፍሎች ውይይቱ ላይ ተሳታፊ ነበሩ። በውይይቱም እንግዲህ የተለያዩ ጥያቄዎችን አንስተዋል። በተለይ እኛ ብልጽግና ፓርቲን አምነን የነበሩ ችግሮችን ይቀርፍልናል፣ አገሪቱ ካጋጠማት ችግር ያሻግረናል ብለን አምነን መርጠናል። ከመረጥን በኋላ ግን የነበሩ ችግሮች ይበልጥ ተባብሰው ችግሮቹ በየቀኑ እየዋሉ እያደሩ እየጨመሩና ህብረተሰቡን ለተለያየ ችግር እየዳረጉ ነው የሚገኙት እያሉ ጥያቄዎቻቸውን አቅርበዋል። በተለይ ደግሞ ህብረ ብሔራዊ አንድነትን ለማጠናከር አሁን በተለይ በቤኒሻንጉል ጉምዝ ክልል፣ በኦሮሚያ ክልል እየተደረገ ያለው ዘር ተኮር ጥቃት በሀገራችን በታሪካችን አይተነው የማናቅ ግፍ የሰው ልጆች ላይ እየተፈጸመ ነው ያለው። የብልጽግና ፓርቲ አሁንም በጉባኤውም ቢሆን ቸልታ ወይም ደግሞ ቸል ብሎ ያለፈው ጉዳይ በተለይ የአፋር ክልል እስካሁን ድረስ በአሸባሪው የትግራይ ወራሪ ቡድን በቁጥጥር ስር ነው ያለ ብዙ ቦታዎች። በአማራ ክልል ወደ 5 ወረዳዎች በአሸባሪው የትግራይ ወራሪ ቡድን ቁጥጥር ስር ላይ ነው ያሉት። በዚህ ሁኔታ ያለ ጦርነቱ መቆሙ በርካታ ንጹሐን ወላዶች፣ ህፃናት፣ አዛውንት ለከፍተኛ እንግልት ተዳርጓል። ተፈናቅለው በተለያዩ መጠለያዎች ነው የሚገኙት። በከፍተኛ ረሃብ ህፃናት እየሞቱ እየተቸገሩ ነው ያሉት። እንዲህ አይነት ሁኔታዎችን መንግስት ፈጣን ምላሽ እየሰጠ አይደለም። ስለዚህ ህብረ ብሔራዊ አንድነትን ማጠናከር ከተፈለገ ብልጽግና ፓርቲ የመንግስትን ስልጣን እንደያዘ ፓርቲና በህዝብ እምነት ተጥሎበት እንደተመረጠ ፓርቲ እነዚህን ችግሮች በፍጥነት ሊቀርፍ ይገባል የሚሉ ጥያቄዎችን አንስተዋል። ከከተማዋ ልማትና የተለያዩ ማህበራዊ ኢኮኖሚያዊ ችግሮች አኳያም የተነሱ ጥያቄዎች አሉ። በተለይ ከተማዋ ላይ ያለው የመጠጥ ውሃ ችግር ሆን ተብሎ በቸልታ እየታለፈ ነው። የጎንደር ከተማ ለሀገር ካበረከተችው አስተዋጽኦ አንጻር በውሃ መጠጥ ችግር ልትቀጣ አይገባም። የመገጭ የመስኖና የመጠጥ ውሃ ፕሮጀክት በፍጥነት ተጠናቆ የከተማዋን የውሃ ችግር ሊቀርፍ ይገባል። እንዲሁም ከተማዋ ከፍተኛ የሆነ የስራ አጥነት ችግር አለ። ከፍተኛ የሆነ የመልማት አቅም እያላት ነገር ግን የተለያዩ የኢንቨስትመንት ስራዎች እዚህ ከተማ ላይ እየተሰሩ አይደሉም እና መንግስትም እዚህ አካባቢ ላይ ያለውን የኢኮኖሚ ችግር ሊቀርፍ ይገባል። የወጣቶችን የስራ ተጠቃሚነት ሊያረጋግጥ ይገባል። ተዘዋዋሪ የብድር ፈንድ በአግባቡ ሊለቀቅ ይገባል የሚሉ የተለያዩ ጥያቄዎች በተሳታፊዎች ተነስተዋል። የሰላም ጉዳይ በተመለከተ ጎንደር ከተማ የተለያዩ የአሸባሪ ድርጅቶች መፈንጫ ልትሆን አይገባም፣ ከአሸባሪው የትግራይ ወራሪ ቡድን ጋር አጋር ሆነው የሚሰሩ የተለያዩ አካላት ጎንደርን ለማተራመስ ቀን ተሌት እየሰሩ ነው ያለው። አሁንም በወታደር እየተጠበቀች ነው የምትገኘው ጎንደርና ከዚህ ችግር ተላቃ ሰላሟ በዘላቂነት ተረጋግጦ እድገቷም ታሪኳን ባህሏንና ማንነቷን በሚመጥን መንገድ ሊረጋገጥ ይገባል የሚሉ ጥያቄዎች ተነስቷል። እንግዲህ ውይይቱን የመሩት አቶ መለሰ አለሙና የከተማና መሰረተ ልማት ሚኒስትሯ ወይዘሮ ጫልቱ ሰኒም የብልጽግና ፓርቲ ዋና ዓላማው ህብረ ብሔራዊ አንድነትን ማጠናከር ሲባል ያሉ ችግሮችን እንዴት መቅረፍ አለብን በሚል ባለፈው ጉባኤ ውይይት አድርጎ ውሳኔ አሳልፏል። እነዚህን ውሳኔዎች ግን ፓርቲው ብቻውን አይደለም ምላሽ ሊሰጣቸው የሚገባው። ችግሮችን ለመቅረፍ የችግሩ ፈጣሪ፣ የችግሩ ባለቤት፣ የችግሩ መፍትሄ አፈላላጊም ህብረተሰቡ አብሮ መንግስት ጋር ሆኖ አሁን እየገጠሙ ያሉ ሀገራዊ ችግሮችን ተሻግረን የሀገራችን እድገትና ብልጽግና ማረጋገጥ ይገባል። አሸባሪውን የትግራይ ወራሪ ቡድን አሁን ላይ እያደረሰ ያለው ችግር ይታወቃል። ይህንን ችግር ለመቅረፍም አሁንም መንግስት እያደረገ ካለው ዘርፈ ብዙ ተሳትፎ ህብረተሰቡ በደንብ ሊያግዝ ይገባል። በፈተናዎች ውስጥ ሆነን የተለያዩ የህዳሴው ግድብን መሰረት አድርጎ
የተለያዩ ፕሮጀክቶችን እያጠናቀቅን ነው የሚገኘው። የዲፕሎማሲ ጫናዎችንም በመታገል ከፍተኛ ጥረት እያደረግን ነው። ወደፊትም ያሉ ፈተናዎችን እንግዲህ ከህዝቡ ጋር ሆነን አብረን እንሻገራለን በሚል ምላሽ ሰጥቷል። አጠቃላይ እንግዲህ የብልጽግና ፓርቲ የድረ ጉባኤ የውይይት መድረክ ጎንደር ከተማ ላይ በዚህ መንገድ ነበረ የተጠናቀቀው። እንግዲህ በሌሎች የዜና ወጃችን ሌሎች ዝርዝር መረጃ ተስፋ ስለ መረጃዎች እናመሰግናለን። መልካም ምሽት ይሁንልን።